ደስ የሚል ከተማ ነው እውነት። እዚህ መሮጥ ስፖርት ከድሮ ጀምሮ ምሰሪ ከሆነ እርጉዝም ብትሆኚ ብትቀጢ ችግር የለውም። የጎሽኔ አህያ ቡድን አባል ነው። ምንድን ጎሽኔ? It is, but I'm just doing the 7K this year. All right, yeah. Oh my God, that's really great. ለመሮጥ በጣም የተሯሯጡ ነው እዚህና እና ምንድነው ዋናው ነገሩ፣ ከሌላ ማገር የመጡ ተሳታፊዎች ይኖራሉ፣ ከውጭ ሀገር የመጡ ተሳታፊዎች ይኖራሉ። እንግዲህ አብረን ለመሮጥም እንሞክራለን። ምናልባት እኔ አለባበሴ ለሩጫ ስለማይመች ያሳትፉኛል ብዬ አላስብም፣ ግን እሞክራለሁ። በደረቁ ገባበትና 20 ሺህ ብር ነው ሽልማቱ። 20 ሺህ ብር እንግዲህ 20 ሺህ ብር ነው እያየ ስሞትን ጋሼ ስሞትን ማን እንበል? ዶክተር ይስፈለቀ ባላለሁኝ የአለርት ሆስፒታል ሜዲካል ዳይሬክተር ነኝ እና የአጥንት ህክምና ስፔሻሊስት ነኝ። እርሶስ? ሌላ ይቀራል። የጎሽኔ አህያ ቡድን አባል ነኝ። ምንድን ጎሽኔ? የግሩፓችሁ ስም ጎሽኔ አህያ? አዎ። ለምንድን ነው ጎሽኔ አህያ አላችሁ? አህያ ጠንካራ ሰራተኛ ነች። ከአንበሳ የምትሻለው እሱ ጨካኝ ስለሆነ። ፕሮፌሰር ታዲያ ለምን ፕሮፌሰር ብለው ስሞትን አይጨምሩበት? እናት ያወጣችልኝ ስም ዳንኤል ነው። እሺ፣ እርሶንስ? ደረጀ ወርቁ እባላለሁ ከአህዱ ፒኤልሲ ነው። እና ዛሬ ሐዋሳ ላይ ተገኝታችኋል፣ ማራቶን እየተሳተፋችሁ ነው፣ ሀፍ ማራቶን። እንዴት ነው ፕሮግራሙ? በጣም ጥሩ ነው። ጠንካራ ነበረ ውድድሩ፣ ግን ያው ጨርሰናል፣ በጥሩ ሁኔታ ጨርሰናል፣ ሳይደክመን ጨርሰናል። ምን ያህል ኪሎ ሜትር ሮጣችሁ? 21 ነው። አንድ በቃ ሮጣችሁ ምንም ሳታርፉ? እውነት እንነጋገር፣ አላረፋችሁም? እኛ እኮ ለሰዓት ምን ሮጥ ሰዎች ነን። ዛሬ የመጀመሪያችን አይደለም። ስንተኛ ጊዜ ነው? ዘጠነኛ ጊዜ ነው። ስምንተኛ እኔ ስድስተኛ ጊዜ ነው። ሙሉ ማራቶኑንም ሮጫለሁ አንድ ጊዜ ነበር። እንዴት ነው ታዲያ ጥንካሬ? ጠንካራ ነን ሁሌ። ከድሮ ጀምሮ ትሬኒንግ ያደርጋሉ? ይሰራሉ? ኳስ ሁሉን ይጫወታል። እና አሪፍ ነበር። አልከበዳችሁም? ይሄ ቀላል ነው ለእናንተ? አያውቅም። ሐዋሳ ላይ ለስንት እንደ አህያ ያ ግሩፕ ስም ምንድን ነበር? አህያዋ የኔ አህያ ጎሽ የኔ አህያ። ብዙ ነው እኮ። ስድስተኛዬ ነው ሐዋሳ ላይ። አዎ፣ አምስቱን ሀፍ ማራቶን እና አንድ ሙሉ ማራቶን ሮጫለሁ። እርሶስ? እኔ ስምንተኛዬ ነው እዚሁ ሐዋሳ ላይ። እዚሁ ሐዋሳ ላይ። እርሶስ? እኔ ለመጀመሪያ ጊዜ ነው እነሱን ተከትዬ ነው የመጣሁት። እንዴት አገኙት ታዲያ? የመጀመሪያ ነው እንዴት? በጣም ከባድ ነው፣ ፈታኝ ነው፣ ግን መጨረሻው ደስ ይላል። በስንት ደቂቃ ገባ? በስንት ሰዓት ከስንት ደቂቃ ገባች? ዛሬ በእግር ህመም ምክንያት 2:02 ሳልገባ አልቀርም። ሰዓቷን አላየኋትም። ሌላ ጊዜ 1:50 ነበር። አይ አሪፍ ነው። እርስዎ ትልቅ ሰው አሁን በቃ ጠንካራ፣ መቼም አይበገሩም። ለምንም ለበሽታ ለምንም ምንም የለም በቃ ጤና። ከጤና ስፖርትና ጤናን እስኪ አያይዘው ይንገሩኝ ዶክተር። ሮጥኩት አሁን ብቻ የሮጥኩ መሰለሽ? እኔ ከልጅነት ያላቆምኩ ኳስም ይጫወታል። እውነቴን ነው የነገርኩሽ። ጥንካሬ አለ አይደለ? ጥሩ ነው ለጤና። ስፖርት ለጤና በጣም ጥሩ ነው። ከታናናሾቼን ሁሉ እኔ ተማሪዎቼ ሁሉ ዛሬ ሮጠዋል። ቀድሜ ነው የምገባው። ልጄም አለ ከፈለግሽ እዚህ ጋር ከኋላሽ ነው ያለ። ያው ከልጄ ጋር ነው ሮጠው።
እሱን ስም አንተን ስምን ማን በል? ዮፍታሄ ይሄ ይስባል። ዮፍታሄ የዶክተር ይሄ ይስልጅ እንዴት ነው ታካባት? ምን ተማርክ? ሩጫ ስፖርት በጣም ያዘወትራል እና ሁልጊዜ እስከዛሬ ከልጅነታችን ጀምሮ ስፖርትን ሰራ ነበር። አሁን ደግሞ ዘንድሮ እንዳጋጣሚ ሀፍ ማራቶን አብረን ወጣናል ማለት ነው። ለመጀመሪያ ጊዜ ነው አንተ ስትሮ? ሀፍ ማራቶን የመጀመሪያ። እንዴት እርሶ አሯሩጥትም እንዴ ከዚህ በፊት? ግን ተማሪ ነው ቢሆንስ? ተማሪስ ቢሆን ጊዜ የለውም። ውድድር ላይ ሌላ ጊዜ ይሮጣል፣ አንድ ይሮጣል ከኛ። እዚህ ደግሞ እሺ፣ ዶክተር ሲሳይ ከቅዱስ ጳውሎስ እንዴ? አዎ አዎ፣ አጥቶሎ እንጂ እሱ እዚህ ግን እንደ ጎሽ አህያ ነው ይሮጥ ነው ብሎ ይሻላል። እንደ ጎሽ ነው የጳውሎስ ኃላፊ ነው። እሺ የጳውሎስ አው ንገረን፣ ችግር የለውም። ደስ ይላል ከትልልቅ ሰው። እኔ ደግሞ የአጥንት ሐኪም ነኝ፣ ዶክተር ጥላሁን እባላለሁ። እሺ፣ እና እንዴት ነው ምንድነው መልእክት ማስተላለፍ የምትፈልጉት? ለጤንነት በጣም ይጠቅማል። በጣም ደስ ይላል። ጤንነትሽን እንትንት ያለሽ፣ ከዛ ደግሞ ሳይኮሎጂካሊም በጣም ይረዳሻል። ስለዚህ ፈንክሽን አጥንታችን ፈንክሽን አክቲቭ እንዲሆን ያደርጋል አይደል? እሺ፣ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ። እሺ፣ ቻው። Hello, Miss. Hi there, how are you? I'm good, how are you? Good, thanks. Where you come from? I'm from Canada. Canada, yeah. What's your name? Caitlin. All right, Caitlin. Is that your first time to participate in a marathon? It is, but I'm just doing the 7K this year. All right, yeah. Oh my God, that's really great. So, how did you get out country, Hawassa? I love it, it's beautiful here. I live in Addis, so this is my first time in Hawassa. All right, you live in Addis? Yeah. What are you working in Addis? So my husband actually owns a gym in Addis, Go Figure Fitness. So we've been in Addis for 2 years. All right. So haven't you participated any marathons before, any country? I did one in Washington D.C., a half marathon, 4 years ago or 5 years ago. So do you like it? Yeah. That program. Yeah, it's a great program. All right. Thank you. Yeah, no problem. Bye. ረቂቅ እባላለሁ። ረቂቅ በቀለ። ከየት ነው የመጣሁት? ከአዲስ አበባ ነው። ረን አፍሪካ ከሚባል አትሌቲክስ ክለብ እና ቱሪዝም ላይም ይሰራል፣ ሰዎችን ያሰለጥናል። ከዛ በኋላ እንደዚህ አይነት ውድድር ላይ ለመሮጥ ደግሞ አብረን እንመጣለን። ብዙ ጓደኞች አሉ እንደምታያቸው፣ እንደዚህ አይነት ቲሸርት የለበሱ ሁሉም በጣም ጥሩ ውጤት አምጥተው ነው የገቡት። በማሱም የተወዳደረ አለ፣ እንደገና በኤሊት ሌቭልም የተወዳደርናለን። የመጀመሪያ ጊዜሽ ነው ስትወዳደሪ? ሀፍ ማራቶን ለመጀመሪያ ጊዜ አይደለም። ከዚህ በፊት ብዙ ጊዜ ሮጫለሁ፣ አንድ 6-7 ጊዜ ሮጫለሁ። ቅድምስ እንደሰማሁት እርጉዝ ነኝ ብለሻል አይደል? እርጉዝ ነው? አዎ። ከብድም ምንድነው መሰለሽ፣ ከበፊት ጀምሮ ስፖርት ከድሮ ጀምሮ ምሰሪ ከሆነ እርጉዝም ብትሆኚ ብትቀጢ ችግር የለውም። ስለዚህ በእርግዝና ሰዓት አትንቀሳቀሱ፣ እንደዚህ አይደለም፣ ስፖርት አትስሩ ምናምን የሚባል ነገር ብዙም አይሰራም። እና ለሌሎች ምቶች የማስተላልፈው ነገር ምንድን ነው፣ ይሄን ኖርማሊ አሁን ሁለተኛ ልጅ ነው እርጉዝ የሆንኩት። ስለዚህ ምንም ችግር የለውም፣ ስፖርት ቢሰራ እንደውም ያጠነክራል። እንደገና ተመልሰሽ ወደ ሼፕሽ ነው የምትመለሽው፣ ወደ ጤናሽ ነው የምትመለሽው። ከወሊድ በኋላ የሆነ ሴት ልጅ በተለይ ትወፍራለች፣ ሰውነት ጨምራለች ምናምን፣ እሱን ይቀንሳል ብዬ አስባለሁ። አዎ፣ በፍጹም ወዲያው ነው ሰውነትሽ የሚመለሰው። እንደገና ደግሞ ከመጀመሪያ ደግሞ መስራት አለብሽ። ድንገት አሁን እርጉዝ ከሆንሽ በኋላ ጀምረሽ ልሩጥ ብትይ ከባድ ነው። ግን ቀስ እያልሽ በዛውም ዎክ እየጀመርሽ ከዛ ወደ ሩጫ ሌቭል ማድረስ፣ ዱብ ዱብ ወደ ማለት ሌቭል ማድረስ እርጉዝም ሆነሽ ይቻላል። ነገር ግን አሁን 21 ኪሎ ሜትር የሮጥኩት ከዚህ በፊት ትሬኒንግ ስለምሰራ፣ አሁን ደግሞ ስሮጥ በደስታ ነው የሮጥኩትኝ። ቀስ ለማለት ሞክሬያለሁ። ከዚህ በፊት 2 ሰዓት ከ02 ደቂቃ ነበረ ምሮጥ የነበረው፣ ዛሬ 2 ሰዓት ከ10 አካባቢ ነው የገባሁት። እርጉዝ ስለሆንሽ ትንሽዬ ቀነስ ለማድረግ ሞክራለሁ። ትንፋሽን እቆጣጠራለሁ፣ የሚሰማኝን ነገር ለመቀነስ ሞክራለሁ። ውሃ በደንብ እጠጣለሁ፣ በየ5 ኪሎ ሜትሩ በደንብ ቀስቀስ እያልኩኝ እየጠጣው ሮጣለሁ። እና ምንም አይነት ኢፌክት የለውም። እንደምታየኝ አሁን ከጨረስኩኝ በኋላ ደስተኛ ነኝ እጅግ በጣም። እና አሁንም እቀጥላለሁኝ። ከዚህ በፊትም የ7 ወር የ8 ወር ሆኜ ራሱ 5 ኪሎ ሜትርን ዱብ ዱብ እያልኩኝ ጨርሻለሁኝ። ስለዚህ ለሌሎች ምቶቼ የምመክራቸው እንቅስቃሴ በጣም ጥሩ ነው። ወለድን ማለት ብዙ ጊዜ ሰው ሲያየኝ ምን ይላል መሰለሽ፣ እናት ነሽ እንዴ? እናት አትመሲም። እኔ ደግሞ በጣም
ደስ አይለኝም። እናት እኮ ቆንጆ ናት። እናት እኮ ደስ የምትል ናት። የሚታወቀው እናት ስትሆኝ ስትወልጂ ትወፍሪያለሽ ያለው ነገር እንዴት ነው? በጣም ሰውነትሽ ይጨምራል እና ያስታውቃል ፊትሽ እንደዛ ለማለት ነው ይመስለኛል። መወፈር ኖርማል ነው። እኔ መጀመሪያ አሁን እንደዛም ዱብ ዱብ እያልኩኝም 25 ኪሎ ግራም ነበር የጨመርኩት፣ ግን ወዲያው ነው የቀነሰው። አሁን 2 ዓመት ከምናምን ሆኗታል የመጀመሪያዋ ልጄ። እንደምታይኝ ወፍራም ነኝ። በጣም አሪፍ ነው። በጣም አሪፍ አቋም ነው። ደግሞ ውፍረቱ ደግሞ ሳይሆን ጤንነቱ፣ ጤናነት ይሰማሻል፣ አክቲቭ ትሆኛለሽ፣ ምንም አይነት የሚገድብሽ ነገር እንደሌለ ይሰማሻል። እና መውለድ ማለት ደስ የሚል ስጦታ ነው። እንደውም ጠንካራ ነው የሚያደርግሽ፣ ምክንያቱም መውለድ ቀላል ነገር አይደለም። የሚሰማሽ ስሜት አለ፣ ድካም አለ። እሱን ሁላ ተቋቁመሽ ተመልሰሽ ወደ ቦታሽ እንድትመለሽ የሚያደርግሽ ስፖርት ነው እና ያንን ለማንኛውም እህቶቼ፣ ጓደኞቼ፣ የኢትዮጵያኑ ሴቶች ማስተላለፍ እሞክራለሁ። ይህንንም ይፋ አድርጌ መናገር 2 ወር ከምናምን ተኩል ሆኖኛል ብዬ መናገር ብዙም ነውር ነው። በኢትዮጵያ ካልቸር ገና ስቶኝ ብዙ አይነገርም፣ ግን ይህን የምናገረው መስዋዕት ምክንያት አለ እንትን እንድትሆኝ ነው ይመስለኛል። ምሳሌ እንድትሆኛቸው ሁሉም ሰው እንደሚችል እንደ ኃይሌ ይቻላል ብሎ ለመናገር ስለምፈልግ በጣም አመሰግናለሁ። አመሰግናለሁ። Fine. What's your name? Steven. Where you come from? Palo Apparel. All right. Where? Palo Apparel. Oh, I don't even hear this country. All right. Is that your first time to participate in half marathon? Actually, this is our company event. Right. So every year I will follow this one. How many times is the program staying here? Already 3. All right, 3. How did you get our country? The house. Yeah, now it's coming year is coming better. So many people also will join. All right. So do you like it? Do you like everything in here? Yeah. All right. Thank you. Yeah. Thank you very much. Sama tu manamen. How we balala? Shemales. ለስንተኛ ጊዜ ነው እዚህ ሀፍ ማራቶን የተካሄደ ነው? ሀዋሳ ላይ አይደለ? ሀዋሳ ላይ እንደምታ ሀፍ ማራቶን ነው የተካሄደ ያለው። ለስንተኛ ጊዜ ነው የተካሄደ ያለው? ለአንድ ለአራት ለአምስተኛ እኔ ለአራተኛ ጊዜ ተሳትፍ ያለው ሜቢ ከኔ አንድ ሁለት ቀድማል መሰለኝ። ስለዚህ ምናልባት ለስድስተኛ ጊዜ ማለት ነው። እኔ አራተኛ ጊዜ ነው። የሀዋሳ ነዋሪዎች ናችሁ ወይ? እዚህ ከተማ ተወላጆች ነን። እንዴት ነው ከምና የተሻለ ነው ብላችሁ ታስባላችሁ? አንተ ለአራተኛ ጊዜ ነው የተሳተፍከው እና እንዴት አገኘው የተሻለ? ሁሌም ያው የመጀመሪያ ነገር አላማ ጤናዬን ለመጠበቅ ነው እና ሰውነቴን እንትንን ለማስተካከል ነው፣ ጤናዬን ለመጠበቅ ነው እና ደስ ይልሻል። እንዲህ በተለይ አሁን ካለው ነገሮች አንጻር ማለት አሁን ካለው የፖለቲካ እንትን አንጻር እንዲህ ሰው ተሰብስቦ ምናምን ነገር ምን አንድ ላይ የምታሳልፊው ነገር ሁሉ ነገር ብቻ ደስ ይላል። አዎ ኢንጆይ ነው በቃ የምናደርገው እዚህ የተሳተፍን እየጨፈርን እንጂ ሌላ አላማ የለውም። ደስ ይላል። ሌላ አላማ የለውም። አላማው ሰላምና ጤና ነው። ጤናን መጠበቅና ሰላም የተዝናናን ጤናችንን እንጠብቅ ነው። አዎ ሁላችንም የሮጥን እንግዲህ ታላቁ ነው ጫ ጤናችንን እንጠብቅ ላለን። በጣም አመሰግናለሁ። ያው በቃ እንደምታዩት ነው የሁሉም ሰው አላማ አንድ ነው። እዚህ መተን እንዝናናለን፣ እየተዝናናን ጤናችንን እንጠብቃለን። አሁንም እንጠብቃለን። እንቀምሰዋለን አይደል? ጫው በስቶበታ ምን አርጋችሁ ምን አለው? እስቲ ኮንቴንቱን ንገሩን። ኮንቴንቱን ምን ንገሩን። ምን ነው አሪፍ ናት። አዎ ቆንጆ ነው በጣም። በቃ ሳቁስቱ ለይ። እንዴት ነሽ? አለው ስምሽ ማንም በል አክሊሲያ
አግሊሲያ እዚህ ሶፊ ማልት ነው አይደለ? ያስተዋወቅሽ ነው የምትገኘው አይደል? ፕሮግራም እንዴት ነው የማራቶን ፕሮግራም? በጣም አሪፍ ነው፣ ደስ ይላል። እንዴት አየሽ አንቺ? ከዚህ በፊት ተሳስተሽ ታውቂያለሽ አንቺ ማራቶን ሩጫ ላይ? አይ አላውቅም። ደስ ይላል በጣም። እንደዚህ አይነት ነገሮች ፕሮሞት ስታደርጊ ስታስተዋውቂ? እሱም የመጀመሪያዬ ነው። እና እንዴት ነው? አሪፍ ነው። ምን የተለየ ነገር አየሽ? በቃ ያለው ነገር በጣም ደስ ይላል። ሰውም ምርቱን ለመቅመስ ያለው ፍቅር በጣም ደስ ይላል። እና ሰው ያለው ነገርም ደስ ይላል። መቅመስ ያለው ፍላጎት እና ጠጡ ሶፊ ማልት። ሶፊ ማልት በጣም አሪፍ መጠጥ ነው። ከአልኮል ነጻ ነው። ማንኛውም ሰው ሊጠጣው የሚችል ነው። እና ጠጡ። እናመሰግናለን። እንዴት ናቸው? ስሙት ማንም በል። ፍራንክዛው ግርማ። ፍራንክዛው የመጣ ነው ከጥለት ቲቪ ነው። ዩቲዩብ ቻናል ነው። ጥለት ይባላል። ከዩቲዩብ ቻናል አንዳንድ ነገር እንጠይቃችሁ እስቲ ስለ ፕሮግራሙ። እሺ፣ ስሙት ማን? ሚኪያስ። እሺ፣ ፕሮግራሙ እንዴት ነው? የማራቶን እንዴት አያችሁት ነው? እኔ ገና መምጣቴ ነው። በርግጥ ገና እያየሁኝ ነው። ይሄ ምንድን ነው? ይሄ ቪአይፒ ምናምን ሶፊ ማልት እየጠጣን ነው እንግዲህ ምርታችን። ሶፊ ማልት ብራንድ ማኔጀር ነኝ እኔ። እዚህ ስፖንሰር ያደረግነው እኛ ነን፣ ግን አትሊስት ሁለተኛ ስፖንሰሮች። እዛ አካባቢ ሳምፕል እንሰራለን አይደል? ሳምፕሊንግ እየሰራን ያለ ነው። ፕሮግራሙ እንዴት ማራቶን እንዴት አየኸው? ሀፍ ማራቶን ነው ሀዋሳ ላይ እየተካሄደ ያለው። ሀፍ ማራቶኑ በጣም ቆንጆ ነበረ። ብዙ ተሳታፊዎች አሉት። አይ ቲንክ ወደ 150 ተሳታፊዎች ነው የተሳተፉበት ሀፍ ማራቶኑን። እሱ አለ። ጥሩ ነበረ። ጥሩ ተሳታፊዎች አሉ። እንትኑም ደስ ይላል። ምርታችሁንስ እንዴት ነው ሰው አክሴፕት ያደረገው? ኦፍኮርስ ምርታችን እኮ የመጀመሪያው የማልት ምርት ነበረ እዚህ ሀገር ውስጥ ሸጥን ያለ ነው። ስለዚህ በደንብ ተቀባዮች አሉት። ያ ደግሞ ሳውዝ የደቡብ አካባቢ እንደምታውቂው በማልት የተለመደ ነው። ስለዚህ በደንብ ተቀባዮች አሉት። ጥሩ ነው። ማልት ለጤና ምንድን ነው የሚሰጠው ጥቅም? አሁን ለሩጫውን እንደም ፕሪፈር አረጋችሁ እዚህ አካባቢ እንዲሸጥ? ማልት ኖርማሊ ናቹራል የሆነ ቫይታሚን ቢ ኢንክሉድ ያደረገ ምርት ነው። ከአልኮልም ነጻ በመሆኑ የተነሳ ውስጡ ኤነርጂ ቡስት የሚያደርጉ የተለያዩ ንጥረ ነገሮች አሉት። ስለዚህ ያ ለጤናሽም ይጠቅምሻል። ስለዚህ ሩጫና ሶፊ ማልት በጣም የተያያዙ ናቸው። አሁን የኢትዮጵያ አትሌቲክስ ፌዴሬሽን ስፖንሰር ነን። በዛ ምክንያት አይ ቲንክ ተያያዥነት ያላቸው ነገሮች ናቸው። ስለዚህ ተጠቀሙ ነው። እባካችሁ ተጠቀሙ። እናመሰግናለን። እሺ፣ በጣም እናመሰግናለን። ሰላም። ሰላም። ስምሽን ማንም በል። ከየት ነው? ምንድን ነው የምትሰሪው? ስሜ ለምለም ጸጋ ይባላለሁ። ከዚሁ ከሀዋሳ አሁን የፕሮሞሽን ስራ እየሰራ ነው። የማልታ ጂነስ ማልታ ጂኒየስ። እና አሪፍ ነው? አሪፍ እየሄደላችሁ ነው? በጣም አሪፍ ነው። ምርቱን ሰው እንዴት ነው አክሴፕት እያደረገው ነው? አዎ፣ ሰው ያው ለምዶታል ኦልሬዲ ከዚህ በፊትም፣ ግን ያው በበለጠው ደክሞ ስለሚመጣ ሰው እየጠጣው ነው። ደስ ይላል። እና ምንድን ነው የምትመክሪው? ምን አለው ውስጡ? ምን ለምን ሰጀስት ታደርጋላችሁ ማልታን ሰው እንዲጠጣ? ሩጣው ደክሟቸው ሲመጡ ይህንን ነው የምትሰጧቸው? ለምንድን ነው ማልታ ኦልሬዲ ምግብ በይው ለምሳሌ ሙሉ በሙሉ ከገብስ የተሰራ ስለሆነ አሪፍ ነው ሰውነትን ለመገንባት። ሌላ ጣፋጭ መጠጦችን ከመጠጣት ይልቅ ከውሃ ቀጥሎ መመክረው ሶፊ ማልትን እንዲጠጡ ነው። ሩጫው እንዴት ነው? እንዴት አየሹ? ማራቶን ሀፍ ማራቶን ሀዋሳ ላይ ቆንጆ ነው። በጣም አሪፍ ነው። ሰውም ጥሩ ተሳትፎ እያደረገ ነው። እኛ ያው ባንሮጥም እዚህ ለመሮጥ ያው ስራ ላይ ስለነበርን አልተመቸንም፣ ግን ቆንጆ ነው። ያ ሩጣችሁ ታውቃላችሁ? ሩጣችሁ ታውቂያለሽ? ከዚህ በፊት 8 ጊዜ ሮጫለሁ። የእውነት ማራቶን ነው? የዚህ ያው ሰው? አዎ፣ 8 ጊዜ። እንዴት ነበር ያመለጠኝ? አሪፍ። በቃ እንዴት ነበር ታዲያ? አሪፍ ነበር? በጣም አሪፍ ነበር። ደስ ይላል ያለው በግሩፕ ሲሮጥ ምናምን ያለው ነገር ምናምን በጣም ነው ደስ የሚለው። እሺ፣ እናመሰግናለን። በጣም አመሰግናለሁ። አሁን ደግሞ አጠገቤ ከሌላ ሀገር የመጡ ታዳሚዎች ተገኝተዋል። እንጠይቃቸዋለን። በጣም በሚገርም ሁኔታ ሁለቱ ፈረንጆች አማርኛ ይችላሉ። እንግዲህ ያለውን ቆይታ አብረን እናያለን። ሄሎ ሚስተር፣ ሃው አር ዩ? አም ጉድ። ሃው አር ዩ? ሃው አር ዩ? አም ጉድ። ኢትስ ኦኬ። ፊሊንግ ጉድ? ኦልራይት። ዋትስ ዩር ኔም? ጄሚ። ጄሚ። ዌር ዩ ካም ፍሮም? ስኮትላንድ። ስኮትላንድ። ኦልራይት። ስም ማን ነበር ያልከኝ? ኩን ብላለሁ። ከሆላንድ ነኝ። ከሆላንድ ነው የመጣኸው? አንተስ? የኔ ስም አልፍሬዶ ነው። አልፍሬዶ አልፍሬዶ። አዎ፣ ከጣሊያን ነው የመጣሁት። ከጣሊያን ነው የመጣችሁት? ኦልራይት። እሺ፣ ዌይት፣ ከእሱ ጋር ትንሽ ኢንተርቪው ላድርግና ወደ እናንተ መለሳለሁ። ሶ ኢዝ ዛት ዮር ፈርስት ታይም ቱ ፓርቲሲፔት ኢትዮጵያን ማራቶን ሀፍ ማራቶን? ኢት ኢዝ ያ ያ ኢትስ ቨሪ ናይስ ዋን ያ ዱ ዩ ላይክ ኢት? ያ ኢት ዋዝ ወንደርፉል። ኦር ዋት
about other country? Have you ever been participate like out of Ethiopia marathon? Ghana. We're in the Ghana top now. All right. And in Scotland as well. All right. So do you like the program? Yeah, it's nice. Look, it's a great party. How about Ethiopia? Is that your first time to come in here, to come in Ethiopia? No, many times. So many times. For what purpose? I work here. All right, you are working in here, so everything is fine in here. It's fine. All right, thank you. Better than fine. And then not to Tadia, and then I got you to marathon program. ቆንጆ ነበር በጣም የሐዋሳ አካባቢ በጣም አሪፍ ነው ለማራቶን ምናምን አንተስ ኤድዋርዶ ፍሬዶ አንፈሬዶ ደስ የሚል ከተማ ነው እውነት እዚህ መሮጥ ጥሩ ነገር እንዴት አማርኛ ልትችሉ ቻላችሁ እስቲ አማርኛ እንዴት አቅል አስተማሪ ያለን ስለዚህ ያው ከእሷ ጋር ብዙ ትምህርት ወሰደን እንደዚህ ይቻላል ኦኬ ለምን ያህል ጊዜ ኢትዮጵያ ምን ያህል ጊዜ ቆይታችኋል እኔ 3 አመት እና ከስድስት ወር በዚህች አመት ውስጥ ነው አማርኛ ያወቅከው አንተ አዎ ምሚ ትባላለች አስተማሪያችን በጣም ጎበዝ ነች ሚሚ ደሚሴ ትላለች እና በጣም ጎበዝ አስተማሪ ናት ኦኬ እሺ እና ለምን ያህል ጊዜ ነው የተሳተፋችሁት ማራቶን መጀመሪያ ጊዜ ነው ካፍ ማራቶን እውነቴን ነው መጀመሪያ ጊዜ ነው በአጠቃላይ ለእኔ በህይወቴ መጀመሪያ ጊዜ ነው በኢትዮጵያ መጀመሪያ ጊዜ ነው ግን ግሬት ኢትዮጵያን ራን ሮጥናል ከሶስት አመት በፊት ስለ ሀይሌ አንዳንድ ነገር ንገሩን እስኪ ስለ ሀይሌ ሪዞርት ስለ ሀይሌ ሰውዬ ሀይሌ ሰውዬው እኛ ጉዳያችን ከሀይሌ ጋር ነው አይደል እንዴ ከሀይሌ ሰውዬው አንደኛ ነው ጀግናችን ሲዳክመኝ እንደ ህልም ከኔ ቀድሞ የሮት ነው ያየሁት እንደ ሲዳክመኝ ጥሩ ግፊት ይሰጥሃል ስለ እሱ ማሰብ ስለዚህ እናንተ ሀገር ጥሩ ስሜት አለ ለሀይሌ በጣም እሱ በሆላንድ ብዙ ሰው ሀይሌ ያወቃለሁ ስለዚህ ጎበዝ ነው በጣም እናመሰግናለን እሺ በጣም ደስ ብሎናል ስለተሳተፈ ድልነሳው አለሙ የት ነው ከአዲስ አበባ ከቀበና እሺ ወንደሰን ተሻገር ከአዲስ አበባ ቦሌ እሺ ሐዋሳ ላይ ለመወዳደር ነው የመጣችሁት እናንተ እንደውም ቲሸርቱን አለበሳችሁ ማለት የተለየ ቲሸርት ነው የለበሳችሁት የእናንተ ምንድን ነው ሰረመ ይሰጣችሁት የጨረሰን የሚያገኘው ነው የተባለ ቲሸርቱን ይሄ ኖርማል የሚለብሱትን ቲሸርት አትለብሱም ማለት ማራቶን ነው የሮጥነው 21 ስለሮጥን ከሩጫ በኋላ እኮ ነው የሚሰጠው ለጨረሰ ብቻ እና እንዴት ነበረ ውድድር ታላቅ ሩጫ አይደለም ውድድሩ እንዴት ነበር አረ በጣም አሪፍ ነው ፀሐዩን ሰዓት ነው ያጨረስን ዳርሊኒያ የተጀመረው 12 ተኩል እሱ እንኳን አንደኛ ነው አንድ ሰዓት ከ41 ደቂቃ ነው የፈጀበት እኛ ደግሞ አንድ ሰዓት ከ58 በጣም አሪፍ ለመጀመሪያ ጊዜ ነው ሳተፉ እዚህ ሐዋሳ ለመጀመሪያ ጊዜ ነው እና ከዚህ በፊት ሌላ ማራቶን ተሳትፋችሁ አታውቁ አናውቅም የመጀመሪያቸው እንደ መጀመሪያ ነው አሪፍ ውጤት ያመጣኸዋል አይ ደስ ይላል በጣም እና እንዴት አገኛቸዋት ሐዋሳ አሪፍ መዘጋጃ ነው እኛ ማራቶን የመሮጥ ፕላን አለን ከአንድ ዓመት ከሁለት ወር በኋላ ትንሽ እንቀንስና በደንብ ሀሳብ ይሰጥሻል ምን እንደሚመስል ልክ ነው ስለዚህ በጣም ደስ ይላል እንደ ፈራኑ አልከበደን እግር ያው ትንሽ ያንኳኳል ምናምን ልምምድ አድርጋችሁ ነበር ትንሽ አንድ ወር ያህል ምናምን በሳምንት ሁለቴ ምናምን ንገረና በእውነት ኖርማል ኤክሰርሳይዝ እንሰራለን ጂም ምናምን እንሰራለን ግን ለዚህ ቸሩጫ ተብሎ አንድ ወር እንደዚህ በሳምንት ሁለቴ ምናምን 12 ኪሎ ሜትር እንደዚህ አሪፍ ነው በጣም ደስ ይላል እና የነበራችሁ ቆይታ ሐዋሳ ላይ ለስንተኛ ጊዜ ነው የመጣችሁት ሐዋሳ እንኳን ደገምገም አድርገናል ግን እንዲህ ዞረን አላየናትም ሐዋሳ በጣም ታምራለች በጣም ቆንጆ ሀገር ነው ሀይሌ በጣም ሊመሰገን ይገባዋል በዚች በምታምር ከተማ እንዲህ ማዘጋጀቱ ከተማዋን ጽዳቷ ምናምን በጣም ደስ ይላቸው ይገባል የከተማዋ ነዋል በጣም ደስ ይላል እንጂ እንዲህ አናውቃትም የሆነች ቦታ ሄደች እንዲህ ዞር ብለን ነው የምናውቀው ከዛ ውጭ አናውቀው ስለነበረን ቆይታ እሺ በጣም እናመሰግናለን ስለተሳተፋችሁልን እሺ እናመሰግናለን እንግዲህ የጥለት ዩቲዩብ ቻናል ተከታታዮቼ ዛሬ ሐዋሳ ላይ ተገኝቼ ያስጎበኘዋችሁ የሩጫ ፕሮግራም ይህንን ይመስል ነበረ የታል ሐዋሳ ሀፍ ማራቶን ውድድር ነበረ ከሄደው በጣም አሪፍ ፕሮግራም ነበረ ከሞላ ጎደል ይህንን ይመስላል ፕሮግራሙ ይህንን ይመስላል ዩቲዩብ ላይ ገብታችሁ ላይክ ማድረግ ሰብስክራይብ ማድረግ እንዳትረሱ ሼር አድርጉ የቴሌግራም ቻናል አለን ቴሌግራም ቻናላችን ላይ ገብታችሁ ጆይን አድርጋችሁ ዩቲዩብ ላይ የሚለቀቁ የተለያዩ ሊንኮች አሉ እነሱን እንፖስታለን እዛ ላይ ገብታችሁ እያያችሁ ዩቲዩብን ጆይን ማድረግ ትችላላችሁ ማለት ነው ሰብስክራይብ አድርጉ እናመሰግናለን